በድሬዳዋ ዩኒቨርሲቲ በተካሄደው የምሁራን ውይይት መድረክ ላይ በርካታ ያደሩ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች የተደራረቡባት ሀገራችን ኢትዮጵያ አንዱን ችግር ሳንፈታ ሌላ እየተወለደ ዘመናት ተቆጥሯል ያሉት አቶ ታዬ ደንዳ በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴታ ሀገራዊ ምክክሩ እነዚህ ልዩነቶች በመፍታት ዋና ዋና ሀገራዊ ጉዳዮች ላይ መግባባት ለመፍጠር የማይተካ ሚና ይጫወታል ብለዋል። ብዙ ችግሮች አሉ። ያው የሚታየው የኑሮ ውድነት ይታያል። በየአካባቢው የጸጥታ ችግር አለ፣ ጽንፈኝነቱ አለ፣ እርስ በርስ ግጭቱም አለ። ይሄ ሁሉ መነሻው በሀገራዊ ጥቅሞች ላይ፣ በዋና ዋና ሀገራዊ ጉዳዮች ላይ መግባባት አለመፍጠራችን ነው ማለት ነው። ይሄ ሀገራዊ ምክክር ይሄን ችግር ከመሰረቱ ለመቅረፍ በጣም ይጠቅማል። በውይይት መድረኩ የሌሎች ሀገራት የብሔራዊ መግባባት ውይይቶችን ልምድና ተሞክሮች በጥናታዊ ጽሁፋቸው ያቀረቡት የድሬዳዋ ዩኒቨርሲቲ ፖለቲካል ሳይንስ ትምህርት ክፍል መምህሩ ሱራፌል ጌታውን ሂደቱ ስኬታማ እንዲሆን የሚቋቋመው የብሔራዊ እርቅ ኮሚሽን ገለልተኝነት እና ሁሉን አካታች ውይይቶች መካሄድ አለባቸው ብለዋል። ከመጀመሪያው ስለምንድን ነው ኮሚሽነሩ ለምሳሌ ሲቋቋም የነበረው ገለልተኝነት፣ ያንን በበላይነት ለመምራት የሚያደርገው ሂደት በራሱ ያንን ነገር ተአማኝነትና በብዙሃኑ ተቀባይነት ያገኘዋል። በሌላ በኩል ደግሞ ያለው ምንድን ነው መንግስት በኩል ጂኑያን ትክክለኝነቱን ላይ የመንግስት ጣልቃ አለመግባት በሂደቱ ላይ አንድን ብሔራዊ ውይይት ሁሉን አካታች ነው ብለን እንድናወራ ያደርጋል ማለት ነው። የመንግስት ግፊትና ጫና ካለበት ብሔራዊ ውይይት ሊካሄድ አይችልም። ሌላው በአካታችነቱ ላይ ሁሉም የማህበረሰብ ክፍል መካተት አለበት። ብሔራዊ የውይይት ሂደቱ በሁሉም የህብረተሰብ ክፍሎች ዘንድ መውረድና መካሄድ አለበት ያሉት አቶ ታዬ ደንዳ በውይይቱ የተቻለው በስምምነት ይቋጫል፣ ከስምምነት ያለፈው ደግሞ በህዝበ ውሳኔ የመጨረሻ መልስ ያገኛል ብለዋል። ለኢቲቪ ዜና ለተጠናቀረው ሪፖርት ዳንኤል አማረ ከድሬዳዋ።